ቀኑ ስለት ያላችሁ ተነተነ ስለታችሁን እየሰጣችሁ ያንቅዳሴ የተወደዳችሁ የሰንበት ትምህርት ቤት ወጣቶች የተወደዳችሁ እና የተከበራችሁ በዚህ ቅዱስ ስፍራ ለቅዱስ ዓላማ የተሰበሰባችሁ አባቶችና እናቶች እህቶችና ወንድሞች ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስለሆን በረድኤቱ ጠብቆን ለዚህ ንስና የደረሰ ምስጋና ለሱ ይሁን። እንደምን አላችሁ? እያሰባሰበን ለሕይወታችን የሚሆነውን የሚበጀንን እያዘጋጀን ይመግበናል። የራቀውንም ያቀርብልናል። የሻከረውን እንዲለሰልስ ያደርግልናል። የቀበለን እንዲቀልም ይረዳናል፣ ያግዘናል። አምላካችን ማለት ነው። ባቲ ተስፋ ሕይወት በዚህ ዓለም ወበዚህ መጥ ይላል ቅዱስ ጳውሎስ ሲናገር ቅድም መጋቢ አዲስ መቃጥብን ስለ አድቁ ስለ ደጉ ሰው ስለ ደጊቱ ስለ መልካሚቱ ሰዎች ስለ ሁለት ሰዎች አብርሃምና ስለ ሳራ ሰፋ ያለውን ታሪክ ሰላሳ እግዚአብሔር ቃል ሲነግሩን ቆይተዋል እና ሁላችሁም ይህን ዛሬ በዓል የምናከብረው የሳራን ሕይወት የአብርሃምን ሕይወት ያየ የባረከ ያከናወነ የቀደሰ ያበዛ እግዚአብሔር አምላካችን ጸሎታቸውን የሰማ ስጋታቸውን ያየበት ቀን ስለሆነ ይህን ሰፋ ያለ ቃል ሰምታችኋል፣ ሰምተናል። እንዲህ በደግነት በመልካምነት የሚገኘው ውጤት መልካም ነው። በጥሩነት የሚገኝ ውጤት ጥሩ ነው ወገኖቼ። ስለዚህ ቅዱስ ጳውሎስ የሚናገረው ምንድን ነው? ራስን ለጽድቅ፣ ራስን ለበረከት፣ ራስን ለእግዚአብሔር ማስገዛት፣ ራስን ለእግዚአብሔር ማዘጋጀት፣ ራስን ለጽድቅ ማዘጋጀት። ጽድቅ እውነት ነው። ጽድቅ የምንለው እውነት ነው። ሐሰት የተለየ ሐሰት ሐሰት ነው። ጽድቅ እውነት ነው። አብርሃም እውነቱን ነበር የተከተለው ወገኖች።